ላይ ጣለውት ከብዙ ቀን በኋላ ታገኘዋለህና ለሰባት ደግሞ ለስምንት እድል ፈንታን ክፈለው በምድር ላይ የሚሆነውን ክፉ ነገር ምን እንደሆነ አታውቅምና ደመናት ዝናብ በሞሉ ጊዜ በምድር ላይ ያፈሱታል። ዛፍም ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፉ በወደቀበት ስፍራ በዚያ ይኖራል። ነፋስን የሚጠባበቅ አይዘራም፣ ደመናንም የሚመለከት አያጭድም። የነፋስ መንገድ እንዴት እንደሆነች አትትም፣ በርኩስ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁም ሁሉን የሚሠራውን የእግዚአብሔርን ሥራ አታውቅም። ሁለቱ መልካም እንዲሆኑ አታውቅምና በማለዳ ዘርን ዝራ፣ በማታም እጅህን አትተው። ብርሃን ጣፋጭ ነው፣ ፀሐይንም ማየት መልካም። ሰው ብዙ ዘመን በሕይወት ቢኖር በሁሉም ደስ ይበለው፣ ሆኖም የጨለማውን ዘመን ያስበው። ብዙ ቀን ይሆናልና የሚመጣው ነገር ሁሉ ከንቱ ነው። አንተ ጎበዝ ደስ ይበለው እረፍት፣ ወራት ልብህን ደስ ይበለው እረፍት። በልብህም መንገድ ዓይኖችህም በሚያዩት ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣህ እወቅ። ሕፃንነትና ከንቱዎች ናቸውና ከልብ ሐዘንን አርቅ፣ ከሰውነትም ክፉን ነገር አስወግድ።